ሰላም ጤና ይስጥልኝ ውድ ተመልካቾቼ እንደምን ዋላችሁ እንደምን አደራችሁ እንደምን ዋላችሁ ሃፒ ሰንዴ ሃፒ ሰንዴ ኮፊ ሰረሞኒ እያልኩ ያው እንግዲህ ጂንጀር ኮፊ ነው የማፈላው እንደተለመደው ይታያችኋል አይደለ አዎ ጂንጀር ኤንድ ኮፊ ነው ተከታተሉኝ እንደዛ ነው እንዴት ናችሁ? ቀናችሁ እንዴት ነው? አው ሳንዴ ሳንዴ በቤቶ ኮፊ ሰረሞኒ እንዴት ነው በየቤታችሁ? ፋብትን እያላችሁ ነው? ያው እኔ ጋር እንደዛ ነው። እንግዲህ ይሄን ይመስላል እኔ ጋር ሳንዴ በቤቶ የተሰኘ ፕሮግራም ፋብትን ብዬ ቡና እያፈላሁ ነው። ተከታተሉኝ። አራይት ዛሬ ኦ ማይ ጉድነስ አም ሶሪ ጋይስ አይ ዶንት ኖ እንዴት እንደተቀመጥኩ አቀማመጤ አይ ዶንት ዋና መስድ አፕ ኤኒዌይስ ኦኬ አም ጎና ስቴ ላይክ ዚስ ኦኬ አም ኦኬ ኤኒዌይ ስኒ አይታይም ማይ ጉድነስ በጣም አዘንኩኝ ስኔ እንደ የማይታይ አላወኩም ነበር በእውነት ነው የምላቸው አሁን ገና ነው ያየሁት ሰው እና አሁን ምን ላድርግ እንደገና ምናምን ነው ወይስ ኦኬ ጀስት ስቴይ ዴር ኤልሳ ማይ ኮፊ ሰረሞኒ የቡና ስኔ ዛሬ ይህን ይመስላል ብሉ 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 በብሉ ነው የተነካሁት ስለማይታያችሁ አምርሊ ሶሪ ጀበና እዚህ ጋር ነው ይህን ይመስላል እሱ እንኳን ስቀደው ታይኛላችሁ ቡና አሳይቻችኋለሁ it's okay ምንም አይደለም እንደገና አሁን እንደዚህ it's okay anyway okay መቁያ ዛሬ እንዳረኳት ይሄ እንጨት መቁያ ነበረች ቡና ብቻ አላቀረብኩት አይገርምም ዛሬ እንዴት ነው ምን ነካሽ ኤልሳ በራ ዴይ እንዴ anyhow እንዴት ነበር ውሏችሁ how was sunday እኔ ጋር ቆንጆ ነው ያው የሀገራችን ሁኔታ ምንም የተለየ ነገር የለም ምንም ደስ የሚል ነገር አልሰማንም እግዚአብሔር አምላክ መጨረሻውን ያሰማን ድል ለኢትዮጵያ ድል ለመከላከያ ሰራዊታችን እያልኩ ዛሬም ነገም የዘወትር ጸሎቴ ነው እንደዛ ነው ምንም ማድረግ አልችልም እግዚአብሔር እንግዲህ እሱ እንደሚሆን ያድርገው በቅርብ ቀን ይጠናቀቃል ብዬ ገምታለሁ ያ anyway ለሞቱትም ነፍሳቸውን ይማር ሌላ ምን ይባላል የሞቱትን ነፍስ ይማርልን እግዚአብሔር አምላክ ያሉትንም ደግሞ ይጠብቃቸው ድል አድርገው በቅርብ ድላቸውን ተጎናጽፈው ወደ የክልላቸው በስራ መደበኛ ስራቸው እንዲሰማሩ ያው አገራቸው ነው ኤቭሪዌር ሰው እንደዛ ነው እንግዲህ ምንም ደስ የሚል ነገር አልተሰማም ኢትዮጵያ ሀገሬ አይ ዶንት ኖ ዋትስ ጎይንግ ኦን እግዚአብሔር አምላክ በቃ ይበላት ያ እና እንደዛ ነው ምን ይደረጋል
ኃይሉ እግዚአብሔር ነው። እግዚአብሔር ያውቃል። ለሱ መስጠት ይሻላል ሁሉ ነገር። ያው ይሸታችሁ አለ አይደል? ስለነስ ይችላልሽታችሁ። አይሆፕ ይታያል ያ። አዎ ቪዲዮ ይዛለ ከማመጡ ትንሽ መስጠት ነው። ኦኬ ኦትስ ኦልራይት። ይሄን ይመስላል ጓዶች። ይችላል ቶሎ ሳይብሳ ጓዶች። የዛሬው ኮፊ ይሄን ይመስላል። ጂንጀር ኮፊ ነው ያ። ትንሽ በፎርክ ስለሆነ ስለጋለብኝ በፔፐር ታውል ይዘው ነበረ። ኦኬ ጓዶች አለ ቶሎ። ያው ይህን ይመስላል ኮፊ ሰረሞኒ ጂንጀር ኮፊ። ኦኬ ቴንክ ዩ። አሁን ደግሞ ጀበናው ይጣዳል። ኦኬ እዛስ ጣኑ እስኪ ተጉለለለለለል ይበል እስኪ። በጣም ወደው ጣናል። እዚህ ውስጥ ሉባንጃ ምናምን ምናምን ደስ ሲል ወይኔ፣ ቪዲዮ እንዴት ሲጨስበት ቪዲዮ ለቡ ማይ ገብነስ ደስ አይልም። ከላይ ለቪዲዮ ላይ ተሸበት ከፒክቸሩ። ኤኒዌይ ኤኒዌይ ኤኒሃው ስቴይ ሄር ጋት ኮረክሬ ነው ጉሮሮ ሄድ ሄር ይጎ በዚህ ጣኑ በዚህ ቡና የቤቱ ሽታ ሆን ልዩ ነው። እንደነገርኳችሁ ጎረቤቶቹ በሙሉ ነው ኢንጆይ የሚያደርጉት የኔን ቡና እና ጣን ሽታ። አይስዌር ልዩ ነው፣ ከምነግራችሁ በላይ ነው። ዝም ብሎ ምናምን አይደለም ማጨሰው። በጣም ምርጥ የሆነ እጣን ነው። በጣም ምን ልበላችሁ ሁላችሁ እንዴት ነው እናንተ ጋር? ሀው ሳንዴ እንዴት ነው? እኔ ጋር ቆንጆ ነው፣ እግዚአብሔር ይመስገን። ያው እንደነገርኳችሁ አማዴክትድ ሙቪ ማን አሜን ኒውስ ምናምን ማየት አሁን የኢትዮጵያ ወር ፋይት ከተጀመረ ጀምሮ ከዛም በፊት ነው። እንደነገርኳችሁ ቶለሳ ኢብሳን በጣም ብዙ አመት እከታተለዋለሁ። ዛሬ ደግሞ ስንት ሰዓት ላይ ነው የገባው? 2 AM 1:45 or 2 AM early በእኛ አቆጣጠር ማለት ነው። ሄሊቭ እንትን ኢንግላንድ ነው የሚኖረው በእነሱ አይደው ነው እና 1:45 early 2 o'clock ነው አይ ሪመምበር። በቃ ከዛ ጀምሮ 5 ቪዲዮ ሰርቷል። አንዴ ሲወጣ አንዴ ሲገፋ በቃ እንደዛ እያልኩኝ ራሴ በራሴ ምን የመሰለው ፊቴን አበላሸሁት። ይስ ዳርክ አይ ሆንኩ። ዳርክ አይ አይኔ ስር ሁሉ ጥቁር ጥቁር። ሰው እስኪ እንግዲህ ነገሮች በሰላም ተጨርሰው ድል ለመከላከያ ሰራዊታችን ድል ተቀናጅቶ በቃ እስኪለን ድረስ ያው እንግዲህ ከማየት ወደ ኋላ አይደለም። ምክንያቱም ስ ኢንተረስቲንግ ምን ሆነ ዋትስ ጎይን ኦን ዛሬ ምን ተፈጠረ ምን ላይ ደረሱ። ጌታቸው ረዳ የእንትን ያለውን አይታችኋል አይደለ? የኢትዮጵያ የተዋጊ ጀቶችን ጣልን ምናምን ደመሰስን ብሎ ውሸት ቡልሽት። አሁንም ጉድጓድ ውስጥ ገብቶ ቡልሽት በቃ የውሸት ነው የሚያወራው። እነዚህ እንደው በውሸት የተፈጠሩ በውሸት በሌብነት አሁንም ባንክ ይሰርቃሉ፣ ባንክ ይዘርፋሉ። ባንክ ዘርፊያው በትግራይ ተጧጡፏል። ያው አዲስ አበባም ያው እንደምታዩት ነው። ቦምብ ለማፈንዳት የማይወጡ የማይወርዱ የሉም። ምን አይነት ፍጥረቶች እንደሆኑ እግዚአብሔር ብቻ እንጃ። ምን አይነት ጉድ ማን ጉድ ናቸው? አይዶን ነው ኤኒዌይ ኤኒሃው ነገሮች እያለቁ ነው ይመስለኛል። እንግዲህ
ዛሬም ነገም ድል ለመከላከያ ሰራዊታችን ድል ይጎናጸፋል ብዬ አስባለሁ። የዘላለም ጸሎቴ ነው። አይ ካን ዌት በቃ ድል ተጎናጽፎ እነዛ ሌቦች ከጉድጓድ አውጥቶ ለህግ አቅርበው ፎቶአቸውን በቪዲዮ በቴሌቪዥን ማየት በቴሌቪዥን መስኮት እንዲህ ማየት ገብረ ጽዮን ጌታቸው አሰፋ ጌታቸው ረዳ ያነ ስዩም መስፍን የሚባል ያነ ሽማግሌ ያነ ስሙ ስብሐት ነጋ ምናምን ምናምን አባይ ፀሐይ የሚባሉ እነዚህ ሰው በላዎች እነሱን ለማየት በጣም ጓጉቻለሁ። አይሞቱ ሳይሞቱ ለህግ ቅረቡ። ያ ነው የዘላለም ጸሎቴ ነው። አይስዌር ከመሞት ምንም አይገኝም። ኖረው በሰው ላይ የፈጸሙት ግፍ በእነሱ እንዲፈጸም ፈልጋለሁ፣ እንዲያዩት ፈልጋለሁ። እንደነሱ ሲትለር የለም፣ እንደነሱ አረመኔ የለም። ምንም አያረጓቸውም። ግን ስቲል አንድ ቀን ማደርም እስር ቤት ምን እንደሆነ ይወቁት። እና እንደዛ ነው እንደዛ ነው። አም ሶሪ ጋይስ፣ አም ሶ ሶሪ። አይ ዶንት ኖ ዋትስ ጎይንግ ኦን ቱዴይ። ሁሉ ነገር በስነ ስርዓት ነው ያቀራረብኩት። አይ ዋዝ ቬሪ ሬዲ ነበር፣ ኦርጋናይዝ ሆንኩ ብያለሁ። አይ ዶንት ኖ ግን በቃ ስኔ አይታይም። አሁን ሳየው ቪዲዮውን ስኔ አይታይም። አሁን ደግሞ ወደ ወዲህ ባደረገው ሌላ መስዳፍ ነው። ሶ ኦኬ፣ ለዛሬ በቃ ይሄን ይመስላል። እንግዲህ ዛትስ ማይ ስኔ። ኤልሳ ኮፊ ሰረሞኒ ይባላል። እንደዚህ አድርጋችሁ እዩት። አሁን እቀዳለሁ ቡናዬን፣ ሲፈላ ታዩታላችሁ። ሰው ረከቦት እንዳላቀርብ ስንፍና እኮ ነው። አትሊስት ረከቦት ቢቀርብ እንደዚህ ስለሚል ይታይ ነበር፣ ግን ከጠረጴዛ ላይ ረከቦት፣ እኔ ደግሞ ስቀዳ እንደዚህ ምናምን እላለሁ፣ አይመቸኝም። ለዛ ነው ይቅርታ ጋይስ፣ ተመልካቾች በጣም ይቅርታ። ለሚቀጥለው አስተካክላለሁ። ያ እንደዛ ነው። ግነስ ለምን ጊዜውን ሰዓት የሚሄደው ጌታ ሌላው ደግሞ አሁን ነው ፌስቡክ ላይ ያየሁት፣ ግን ጠዋት ቅዳሴ ላይ ሰምቼዋለሁ። አም ሶሪ አይ ሪሊ ሶሪ። የአባታችን የአቡነ መልከ ጸዲቅ የዜና እረፍት ዛሬ ሰማሁ። ጠዋት ቅዳሴ ላይ ሲያስተላልፉ ነበር የቦርዱ ሊቀመንበር። ኤኒዌይ ሬስት ኢን ፒስ። እግዚአብሔር አምላክ ነፍስዎትን እንግዲህ በአጸደ ገነት ያስቀምጠው። የሚፈልጉትን ሁሉ አድርገዋል። ማድረግ ያለበት በምድር ላይ ሁሉ ነገር ጨርሰዋል። እኔ እንኳን ከማውቃቸው እዚህ ሀገር ከሀያ ዓመት በላይ ነው። በጣም ደክመዋል። በጣም ብዙ ውጣ ውረድ፣ በጣም ስመጥሩ ናቸው። ከአገር ቤትም ብዙ ዜና ያላቸው ሰው ናቸው። እንዲቀላል አባት አይደሉም። በጣም ትልቅ አባት፣ ትልቅ ዝነኛ መንፈሳዊ አባት ናቸው። እግዚአብሔር አምላክ ነፍስዎትን ይማር። እንግዲህ ነፍስ ይማር ነው የምንለው፣ ሌላ ምን ይባላል? በአሁኑ ሰዓት በምናየው ሕፃን ሁሉ እየረገፈ ምን እያለ ስለሆነ ለእሱ እረፍት ነው። ያን ሁሉ መስማቱ ራሱ ኃጢአት ነው። አረፉ፣ ምንም አልተጎዱም። የሚሰሩትን ሁሉ ስራውን ጨርሰዋል። በምድር ላይ ያለውን አገልግሎቱን ጨርሰው ተጠርተዋል። እግዚአብሔር እንግዲህ በአጸደ ገነት ያስቀምጦት። እግዚአብሔር ነፍስዎትን ይማር። በጣም አዝናለሁ። ግን ሰው የፈለገ ቢሆን ሰው ሲሞት መቼም ትንሽ ይሰማል። ሰው እግዚአብሔር ነፍስ ይማር ብያለሁ። ረስቸው ነበር። ጠዋት ኒውስ ላይ አሚን ቅዳሴ ላይ የቦርዱ ሊቀመንበር ሲናገር ሰምቸዋለሁ። ግን አሁን ሳያቸው ነው እጅ አያርፍምና ሁሌ አንድ ነገር እያደረኩ አንድ ነገር ነው። ፌስቡክ ላይ አየኋቸው። ነፍስ ይማር፣ አሁንም ነፍስ ይማር። አባታችን አቡነ መልከ ጸዲቅ ነፍሶትን ይማር እግዚአብሔር። ያ እንደዛ ነው እንግዲህ። ይቻለም ያው አንዱ ሲሞት አንዱ ሲተካ አንዱ ሲምን ሲል ስለሆነ እንደዛ ነው። ለሞተው ነፍስ ይማር። የኢትዮጵያ ኢንተርኔት ለዘላለም ድርግም ብሎ በጠፋ ቴረር እኮ ነበር የሚለቁት። አሁን ቢኖር ኖሮ የመቀሌ የምኑ የምኑ ጠፍቶ ብዙ ዜና የለም።
እዚህ በጣም ወደው ነው ዮናስ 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 ብሎ ነው ፌስቡክ ላይ የሚገባ ሲያጥር የሆነ ማጠፊያ ያጥራል አይደል? እንደዛ የሚባል ንግግር አለ አይደል? ተመልሶ አይ ቲንክ ድርድር ሳይሻል አይቀርም ማለት ዳስ ጆክ የሁሉ ሰው ገለ የሁሉ ነገር ዳሜጅ ካደረጉ በኋላ እንታረቅ አይሟቸው ክሬዚ ምናልባት አይ ዶንት ኖ እንዴት ሊያስቡት እንደሚችሉ ሲጀመር ይህንን ጦርነት መጀመሪያ አልነበረባቸው እነዛ እንደሚባል ነገር አይ ቲንክ በሰው ህይወት መቆመር ይመስለኛል። አንዳንድ አሁን የቲፒኤልኤፍ ደጋፊዎች ምናልባት ሊከፋቸው ይችላል። ገደል ግቡ ሁኬርስ ከገቡ በኋላ አንድ ሰው እየዋኘ ለዛም ጥልቅ ባህር ውስጥ እየዋኘ መሀል ከደረሰ በኋላ ኖኖ መዋኘት ይብቃኝ አይነት እንተ ማለት ይመስለኛል። ምክንያቱም አማራጭ ነው ይሄ ተፈጨው ነው ማለት ነው። አላይ ከደረስ አሪያም ዋኒ ተሞታት ነው ያለው። ትክክል። አሪያም ደሞ ሰምጣት ሞታለ ማለት እኮ ያስተሩ። እንደዚህ አይነት ነገር ነው የተሰማኝ። ሆነ መደራደር ምናምን ሲባል ከማጋር ይደረጋል። ከማጋር ይደረጋል። አሁን እኮ ሰው አልቋል። ማለቅ ብቻ ከትግራይም በኩል ንጹሃኖች ረግፈዋል። ከዚህም በኩል ይቀልዳሉ ይቀልዳሉ። ይሄን ሁሉ ሰው አጥፍቶ ይሄን ሁሉ ንብረት ለሰነት ነገርም አልጠብቅም። ምክንያቱም አንድን ክልል ከሚያስተዳድር ሰው ማለት ነው ተደራደር አይነት ነገር አሪያም ደግሞ በኢንተርናሽናል ደረጃ የሆነ የዲፕሎማሲ ጫናም ለማምጣት አሩ ነው በዛ ጌሙን ለመጫወትም አስባውት ሊሆን ይችል ይሆናል። ይሁን እንጂ እሳቱን ከለቆሱ በኋላ ማፈግፈግ የትም የሚያደርስ አይመስለኝም። እና እኔ በጣም ነው የገረመኝ። እውነት ነው። በዚህ ላይ እንኳን ብዙም ሀሳቤ እንትን አልልም አልሰጥም። ይልቁንም በዚሁ አጋጣሚ እንግዲህ ከዚህም በፊት እንዳልኩት በዚህ ጦርነት ውስጥ መከላከያ ሰራዊቱን ልንደግፍ የግድ ነው። ያ ግዴታ ነው። መከላከያ ሰራዊቱን መደገፍ ማለት ደግሞ አብይ ነው መደገፍ አይደለም። በእርግጥ የሚታዘዘው በአብይ ነው። ቢሆንም ግን ሀገርን ይከላከላል የሚል እምነት ስላለ ከመከላከያ ሰራዊቱ ጎን ልንቆም የግድ ነው። መቆማችን ብቻ አይደለም፣ ትክክል በሚያስመሰግቡትም ደግሞ ድል ድልም ከተባለ ማለት ነው ደስ ሊለን ይገባል። እስካሁን ድረስ በመጡልን መረጃዎች መሰረት እንግዲህ ብዙ ስፍራዎች እንደ ተቆጣጠሩ በተለያየ ቦታ ያሉት ግጭቶችንም እንዳበረዷቸው እና የቲፒኤልኤፍ ታጣቂዎችንም እንደደመሰሷቸው ነው። ለዚህ ደግሞ ወልደን ማለት የሚገባ ይመስለኛል። እና እኔም በግሌ በጣም ኮርቻለሁ ብዬ አስባለሁ። ምክንያቱም ይህ ነገር ሲጀመር የአንድ ሀገር ሰራዊት ከአንድ ክልል ልዩ ኃይል ጋር ተባክቶ ልዩ ኃይል ወይም የአንድ ክልል ልዩ ኃይል ወዲያው ግንፍል ሲል ስለማወጣው ለሚሞቱት ወንድሞቼ እና እህቶቼ ግን አሁን ያ የሚታዘንበት ወቅት አይደለም። ምክንያቱም ኦልሬዲ ነገሩ ስለሄደ ማለት ነው። በሁለተኛ ደረጃ እና በዋነኝነት ዛሬ ወደ እናንተ እንድመጣ ምክንያት የሆነኝ ትዝ ካላችሁ ባለፈውም ጠቅሼ ነበረ። ባለፈው አብይን ከውርደት ያዳነው የአማራው ሚኒሻ የአማራው ልዩ ኃይል እና በይበልጥ ደግሞ ፋኖ ነው። ፋኖን ደግሞ እንደምታውቁት ደግሞ ወደ ፋኖ ከመሄደ በፊት ስለ ሚኒሻዎቹ ትንሽ እንበል። ትዝ የሚላችሁ ከሆነ አብይ ወሎ በነበረው ስብሰባ ላይ ሙሉ ለሙሉ በጀትን አስመልክቶ የሰጠው መልስ
የሰጣችሁን በጀት ሚኒሻ የምትቀልቡበት ከሆነ እኔ ምንም ላደርግልህ አልችልም ነበር ያለው። በዛን ወቅት ለሚኒሻው የነበረው አመለካከት ያ የነበረውን ክሬዲት እንደምታስታውሱት ነው። ግን ዛሬ ላይ ያ ሚኒሻ ነው አብይን ያተረፈው። ኢንሴንስ ተከባው የነበሩትን ራሱ የመከላከያ ሰራዊቶቹን መከላከያ ሰራዊት መጥቶ አይደለም፣ ይሄ ራሱ በአደባባይ የመሰከረበት ነው ያተረፋቸው። ያተረፈው የአማራው ሚኒሻ ያማራው ነጭ ቀይና እንዴት ግንፍል ስትል ኦኬ ግንፍል ሚኒሻው አልፈልግም እየተከተከ አይሄድም ተከተካሉት በጀት አለ። መንግስት ራሱ መንግስት ስፖንሰር እስከሚደረግ ድረስ መንግስት ይቆማል። ከዛ ባለፈ ግን ስፔጌዲ ከዘጋው ይሄ ማለት ነው እንትን ከዘጋው እንደምታቆት ኤግዚስተንስ ራሱ እንዳይገኝ ሀገሩን እንዳይጠብቅ ህዝቡን በምንም ተአምር እንዳይከላከል ሲደረግ ነበር። እስከ ቅርብ ጊዜ ድረስ ራሱ የአማራው ክልል ራሱ ጦሩን እያዘመተበት ሲያባረረው ሲያፈናቅለው ሲገለው የነበረ ነው። ይህ ፋኖ የሚባል በራሱ በሀገራዊ ስሜት ተነስቶ ወገኖቼን አትግደሉ፣ ወገኔን እጠብቃለሁ፣ ድንበሬን አስከብራለሁ፣ ከአያት ከቅድማያቴ የተረከቡት ጀግንነት አለ ብሎ በራሳቸው አነሳሽነት ካላቸው በሬያቸውን ሽጠው በገዙት መሳሪያ ነው እስካሁን እየታገሉ የነበረው። አሁንም ቢሆን የቲፒኤልኤፍን ታጣቂ ገጥሞ ያለው መንግስት ባስታጠቀው መሳሪያ አይደለም፣ በራሱ በሬውን ሽጦ በገዛው ጥሪቱን ሽጦ በገዛው መሳሪያ ነው እየተዋጋ ያለው። ያም ብቻም አይደለም፣ እነኚህ ሰዎች የአማራው ፈኖ ሚኒሻ ሄዶ ድንበሩ ሲያስከብር ከኋላ ቤተሰቡ ጥሩ ልጆቹን ሚስቱን ሁሉንም ነገር ጥሎ ነው የሄደው። የሚያርሰውንም ቢሆን ጥሎ ነው የሄደው። የሄደው ደግሞ ወደ ጦርነት ነው። የሄደው ሁሉ ደግሞ ላይ መለስ ይችላል። ዛሬ ቡና መታይነታቸው ተረለ። እኛ እዚህ ጋር ጎበዝ በርቱ ድሮይናንተ ክረምት ስለሆነ በክረምት ሰዓት ፏ ብትን ብዬ ጠዋት ተነስቼ ሻወር ወስድና ልብስ አረገው እንዴት እንደሚሞቀኝ በቃ ግዘት ሞቀ ሰጥቻችሁ ልብስ በጣም ነው የሚሞቀው። ልጆች አሉ ሰለሞን ቦጋለ የሚባል አንዴ ነው መቆሸው ነው የቡና ማፊያ ነው። ይሄ ያ ሌላ ነው። ያ ሁለቱ ሌላ የክታለኛ ይሄ ዝም ብሎ የመጣ ነው አገር ቤት ይሄ አረንጓዴ አለ ያለ ዝም ብሎ እንደዚህ ዲፍረንትን ተመልከት። ያ ምርጥ ነው። ይሄ ስፔሻሊ ፋኖን እና ሚኒሻው ኤኒዌይ መደገፍ የምትፈልጉ በእጅ ከማጨብጨብ በለው በርታ ከማለት የዘለለ ፋይናንሻሊ መደገፍ የምትፈልጉ የሚያስችላችሁን ያህል የቻላችሁትን ያህል እነዚህን ልጆች አገኟቸው። እደግፋለሁ እኔ አማራ ፋኖ ማድረግ የምትችሉት እደግፋለሁ። በእነሱ በኩል መርዳት ትችላላችሁ። ፋኖ አይስዌር እደግፋለሁ። ወደ ኋላ አልልም። በአቅሜ ባለኝ እደግፋለሁ። ሌላ እኔ ብልጽግና ምናምን አልደግፍም። ፋኖን ግን እደግፋለሁ። እንደምታውቁት ቅድም ለማብራራት እንደሞከርኩት እነዚህ ሰዎች ያሉት የሚጠጡትም በበረሃ ነው ያሉት አይደለ? ሚጠጡትም ያስፈልጋቸዋል። ለቤተሰቦቻቸው እዛም ባለፈ ደግሞ እዛ በመሆናቸው የጎደለባቸው ነገር አለ። ሁሉ ነገር ጥለው ነው የሄዱት። ስለዚህ ያንን ምናልባት የጎደለውን ሁሉ ማሟላት ላንችል እንችላለን፣ ግን የቻልነውን ያህል መሰንዘር ሄደን እዛ ችግሩ ግን ማን ይታመናል? ማን ነው ታማኝ? መዋጋት ዳር ድንበርን የሚያደርስ ሰው ቢኖር በትክክል ባንችለውም አም ሃፒ የአቅማችንን ያክል አለን። እናንተን እንደግፋችኋለን ማለት የሚጠበቅብን ይመስለኛል። ምክንያቱም እውነት ነው የሀገር ዳር ድንበር ከተከበረች በኋላ እዛ በሰላም የሚውልና የሚያድር ወገን አላቸው ታያቸዋለን። ጀመሬ ግን በሰምበዲ ኤክስፔንስ ነው እነሱ በሰላም ሊኖሩ የሚችሉት።
ወገኖቼ እኔና እናንተ የመሄዱ እድል ላይኖር ይችላል። እዛው ድረስ ሄደን ጋር ድንበር ድረስ ሄደን ማገዙ መዋጋቱ Sorry guys. በተግባር እየታገሉ ያሉ ወንድሞች I'm supposed to turn off my phone. እነሱን ግን እናገዛቸው ይገባል. እናገዛቸው ይገባል. በርግጥም ትክክለኛ ማሮች ከሆነ በነገራችን ላይ ይሄንን መልእክት የምትሰሙ የአማራውን ትግል ምናልባትም የማይመቻችሁ አትገደዱ. ያውነት እዚህ ውስጥ እውነት ነው. አለመገኘት መብታችሁ ነው. ይሄንን መልእክት ከተጣጣ አድሬስ ማደርገው የአማራውን ትግል የሚደግፉ ድንበሩን ለማስከበር የተዋደቀ ያለው ፈረስት የአማራውን ሰራዊት እደግፋለሁ ፋኖን እደግፋለሁ ዛሬም ነገም አይስዌ እናቱን አባቱን ቤተሰቡ ልጆቹን ሁሉ ጥሎ ነው እርሻውን ሁሉ ጥሎ ነው የሄደው አሁን ደግሞ እንደምታውቁት ያዘብ ነው አይደል ሁሉንም ጥሎ ነው የሄደው የሰብል መሰብሰብ ዘመን ሀገር ይበልጥብኛል ብሎ በቃ ያለበት ግዜ ነው ተነስተ ሄደ እንደተባለው ይሄን የሰሜን እዝ የትግራይን ገበሬ የረዳ ያለበት ወቅት ነበር አይደል ሰብልን በመሰብሰብ ባጨዳ ያንን ያደረገ ባለበት ነው ተጠቃ የተባለው እና በዚህም ደግሞ በዚህም አንሳ ገበሬውን ስትመለከቱት ያማራው ገበሬን ስትመለከቱት ክሌን ማቅን ጫቅን ሳይል ነው ሄደው ያ ማለት ምን ማለት ነው ማን ነው እህሉን የሚሰበስብለት ማን ነው ሰብሉን የሚያጭድለት ምናልባትም ሰብሉን የዘራውን የተንከባከበው የለፋበት ምናልባትም ላያጭደው ይችላል ያ ደግሞ በህይወትም ላይመለስ ስላልነው አመት በሰላም እንኳን ከተመለሱ ኢቭን ለቤተሰቡ ጥሏቸው ለሄዱት ቤተሰቡ ትልቅ የኑሮ ትልቅ መናጋት ነው ምክንያቱም እንደምታውቁት ገበሬ ነው ዘርቶ አጭዶ በዛ ነው የሚኖረው ያንን እንኳን የማድረግ እድሉ የሌለው ገበሬ አለ ለማን ሲባል ለእናንተ ሲባል ለኔና ለእናንተ ሲባል እውነት ነው ለሀገሩ ለያት ለቅድማያቱ ለታሪኩ ሲል ድንበሬን አስቀምጦ እውነት ነው ይቅርታ እንግዲህ ካልተሰማችሁ ይሄ ልጅ በፌስቡክ ነው ማን ነበር ስሙ ኢዝ ማይ ፌስቡክ ፍሬንድ ነው አይ ላይክ ሂም በጣም ደና ነገሮችን የሚያመጣ ዮናስ ዮናስ ብሎ ነው የሚገባ ነው አይ ዶንት ኖ ኢዝ ሪል ኔም ይሁን ፈርስ ኔም ላስት ኔም አላውቅም ዮናስ ዮናስ ብሎ ነው የሚገባው ኢዝ ኢንተለጀንት በጣም የተማረ ሰው ነው ከምሁር አንደበት የሚወጡ ቃላቶችን ነው ምን ጊዜም የሚያስተላልፈው ሄት ስፒች ምናምን ነገር የለበትም ሁሉም ብሔር ብሔረሰቦች በኢኳል ነው እንትን የሚለው የአማራ ብሔር ነው እናሁን ማለት የፈለገው ምንድነው ፋኖ ሚኒሻ አሁን ለሚደረገው ለህዋትና ለኢትዮጵያ ህዋትና ኢትዮጵያ ልበላቸው ምንድነው የሚባሉት ኤክስኪዩዝ ሚ በመከላከያው ኃይልና በህዋት ያለውን ጦርነት ቅድሚያ ወስዶ በቅደም ተከተል ውጊያ በምንም የመከላከያ ኃይሉን ሳፖርት ያደረገ የተከላከለ ጠላቶችን እየደመሰሰ ያለው ፋኖና ሚኒሻ የኢትዮጵያ አማራ ፋኖና ሚኒሻ ነው። ግን ይሄ ፋኖ ሚኒሻ ካሁን በፊት ብዙ በደል ደርሶበታል በዚህ አሁን ባለው አስተዳደር ያብይ አህመድ የሚባለው ማለት ነው። ምክንያቱም አንዴ ወልዲያ ወሎ ውስጥ የባጀት ጥያቄ ወሎ ውስጥ ነው ሲያነሱለት የተናገረው ንግግር ነው። ትናንት ሁለት ሶስት የሆነ ሰው አቀርቦ ሰማው ነበር የሚመደብላችሁን ባጀት ለሚኒሻ ለምናም መሰልጠኛ ያያረጋችሁ ምን ላርጋችሁ ነው ያለ። በቃ አይፈልግም ለዛም ነው እናሳመነው ጽጌ እንደዛ ያደረጋቸው። ኤኒዌይ ይቀርሱ ኤኒሃው ሚላሁን ልጁ እነዚህ ፋኖ ሚኒሻ ምን የተባሉት ሲኖሩም በገቨርመንት አምንም አይነት ሳፖርት ተደርጎላቸው ያቀርብ ከመንግስት ፈንድ ባጀት ምናምን 5 ሳንቲም በራሳቸው ከፍታቸውን ሽጠው በግብርና ዓለም ያሉ ሰዎች ናቸው። ከፍታቸውን ሽጠው እህል ሽጠው የገዙት መሳሪያ ነው። መሳሪያውም ደግሞ የድሮ መሳሪያ ነው። ይሄ ዘመናዊ መሳሪያ አይደለም። በዛ ነው ግን ያሯሯጣቸው አሁን ወያኔዎችን ህዋቶችን። ምክንያቱም ጀግኖች ናቸው አለሙ ተኳሾች ናቸው። እና እነዚህ ሰዎች አሁን ቅድሚያ በ
ምንድነው የሚባለው በቅድመ ተከተል ወረበር በቅድሚያ ከመከላከያው ቀድመው ከመከላከያው እኩል ሰርቭ እያደረጉ ነው ለጠላቶች ህዋትን ለማጥፋት ማለት ነው ባለው በኢትዮጵያ ለተነሱት ጠላቶች የኢትዮጵያ ሂትለሮች እነሱ እርዳታ በፍላጎት እርዳታ እንርዳ ፋኖን የአማራውን መከላከያ ሚኒሻ ከመንግስት ምንም አይነት ሳፖርት የማያገኙ ከመንግስት ምንም አይነት ድጋፍ የማያገኙ እንደነገርኳችሁ የሚዋጉበት መሳሪያ እንኳን ከመንግስት ተሰጥቷቸው አይደለም በራሳቸው ከፍት ሽጠው የገዙት ነው እና እነሱን አሁን እርሻ ሰዓት ነው እርሻቸውንም ምንንም ሳይሰበስቡ ነው በዚህ ሰዓት ብር ብለው ሳያስቡት ወደ ጦርነት የገቡትና ቤተሰቦቻቸው የሚረዱ ከሆነ እነሱም እግዚአብሔር በሰላም ከተመለሱ ድል አድርገው የሚጎላቸው ብዙ ነገር ስላለ በፍላጎት እረዳለሁ የምትሉ እንርዳ ያን ደግሞ የሚያስተባብረው ሰለሞን ማን ያለው ሰለሞን ቦጋለ ሰለሞን ቦጋለ የተባለ ሰው አካውንት ከፍቷል ነው ምናምን እሱ ጋር ተገናኙና የምትችሉትን ያቅማችሁን አድርጉ ያንስል በፍላጎት የምትችሉ የአማራውን ሚኒሻና ፋኖ የምትደግፉ በፍላጎት ነው ይላል ሰው ኦኬ ቀጥል ያኔ ድንበሬን አስከብራለሁ ብሎ ነው የሄደው ሰው ይሄ ጉልበት ጉልበት ዝንጅብል ቡና ዛሬ ቀን ነው የጠጣሁት እንደነገርኳችሁ ቅዳሜና እሁድ ነው ቀን ሌላ ቀን ማታ ነው ግን ሁሉም በየቤቱ የሚቆጭ ከሆነ እንዴት ላድርግ የሚል ከሆነ አስፈለገ ማታ ላይ ደግሞ እኔ የማደርገው አሁን እዚህ ጋር ነው ለእናንተ ዳይሬክት አሁን ይሄ ዝንጅብል ኮፊ ነው ዝንጅብል ኮፊ ነው እኔ በልቤ ውስጥ እየጨሰ ያለው ነገር ስለነበረ ማለት ነው አይ በእንደዚህ አይነት መንገድ የተደራጁ ልጆች አሉ እነሱን አገኘዋቸው ሐሳቡ ካላችሁ ይሄንን ገበሬ መርዳት እንፈልጋለን የምትሉ ካላችሁ ከልባችሁ ማለት ነው ባንኮች ሰለሞን ቦጋለ ለንደን ነው ያለው ሰለሞን ቦጋለ ለንደን ነው ያለው ሁለተኛ ደረጃ ደግሞ ቤተልሔም አል የምትባላለች እዛ ላይ ሙሉ ስሟን ጽፌላችኋለሁ እና በዛ ሰርች ብታደረጉ ፌስቡክ ላይ ታገኘታላችሁ በነገራችን ላይ ሁለቱም የኔ ጓደኞች አይደሉም ግን እያደረጉት ያለው ነገር በአብዛኞቻችን ልቁስያለ ችግር የለም የምንችለው እናደርጋለን የምንችለው አቅማችን ባይበዛም በትንሿ በአቅማችን እንረዳለን ምክንያቱም እኔ በእንደዚህ አይነት ነገር ውስጥ ዝም የፋሲሊቴት ከማድረግ ያለፈ ገንዘብ በመሰብሰብ ውስጥ ብዙም መሳተፍ ስለማልፈልግ ነው ግን መርዳት በግሌ መርዳት ያለብኝ እረዳለሁ ግን ገንዘብ በመሰብሰብ ረገዱ ላይ እኔ ባሁኑ እንትን ራሴን ማስገባት አልችልም ወይንም አልፈልግም ያ ማለት ግን እንደዚህ አይነቱን ኢንፎርሜሽን ወደናንተ ከመድረስ የሚያግደኝ የለም ስለዚህ ወገኖች አዎ እውነት ነው ይሄንን ሐሳብ ሼር አድርጉ ለጓደኞቻችሁ ለዘመዶቻችሁ ሁሉ ሼር ምክንያቱም ይሄ እንደውም ግዳጅ ይመስለኛል የምትችሉትን በሰለሞን ቦጋለና በቤተልሔም በኩል አገር ቤት ዳር ድንበሩን ለማስከበር ለሚዋደቀው ፋኖ እና ገብሬው የበኩላችሁን ታደርጉ ዘንድ ጥሪ ለማስተላለፍ ነው የመጣሁት ምናልባት ይህንን ሀሳብ ማጠናከር የምትፈልጉ እኔም እንደዚህ አስብ ነበር የምትሉ እዚህ ውስጥ ያላችሁ መናገር የምትፈልጉ ካላችሁ አስገባችኋለሁ ሪኩዌስት ላኩልኝ እስከዛ ድረስ ግን የገባችሁ ሼር አድርጉ ፕሊዝ አሁን ስጨርስ ነው አሁን ሪኩዌስት ማድረግ አልችልም አሁን ስራ ይዣለሁኝ አይ ዊል ዱ ኢት ሴንድ ኢት ያ ስራዬን ስጨርስ እገባለሁ ሰው እድል ሰጣለሁ መቆጨት ዝም ብሎ መደረቁ ምንም ዋጋ የለው እነሱ ህይወታቸው ነው ለመስጠት ተዘጋጅተው እየሰጡም ያሉ ህይወታቸውን የሰው አሉ መስዋዕት የሆኑ አሉ አሁንም ደግሞ እየተመሙ ያሉት በዳር ድንበር ላይ እየተፋለሙ ያሉት ህይወታቸው ነው እየሰጡ ያሉት ህይወታቸው ነው እየሰጡ ያሉት ስለዚህ እኛ ደግሞ የሆነ ሳንቲም ነው የምንሰጠው
ሳንቲም ደግሞ ከተሰራ ነገር ይገኛል። በጣም ትንሽም ነገር ነው የምንሰጠው። ሶ ሁላችንም ወደኋላ ማለት ያለብን አይመስለኝም። እዚህ ጋር ኦኬ፣ እኔ ምን አይነት ሰዎች እንደሆናችሁ ነው በጣም የሚገርመኝ። ሉክ እዚህ ጋር አምዴ አጸደ፣ አንቺ ምናልባት ወሬቨር ወንድም ሆነ ሴት ቲፒኤልኤፍ ልትወድ ይችላል። አይ ነው የእነሱን ኮሜንት ካነበብኩ መልክ አማራውን ልትበዘብዝ ነው ምናምን ይላል። በላይ በዝብዛቦ እንደዚህ አይነት ኮሜንት አታንብብ። ሰዎች እንግዲህ እንደዚህ አይነት ሰዎች ናቸው ምንም ነገር የማይጥማቸው፣ ምንም ነገር ቢደረግ ምንም ነገር ሰው ቢናገር የማይጥማቸው፣ ስራ የሌላቸው ዝም ብለው ሰው እየተከተሉ ብቻ ሰው የሚሰራውን ነገር ለማጣጣል የሚሞክሩ ክፉዎች። አንዳች በዝብዝሃቦ አንተ የጀመርከው አጎቴ የጀመረው ጦርነት እኮ ነው። ዘርፎ አገሪቷን ግጧት ጋጥምቷ አስቀርቶ መታሰር ሲኖርበት፣ እንጦርጦስ መውረድ ሲኖርበት በሰላም ኑር ተብሎ የተለቀቀው አጎትህ እኮ እየበጠበጠ ያለው አጎትህ እኮ ነው። ጦርነት የከፈለው ቴንኪው ጀግና አማራ ወዶ አይደለም እኮ እንደዚህ የሚናገር ሰው ነው የምፈልገው። አማራው ድንበር ጥሶ እኮ አይደለም ሄደው ወደ ትግራይ። አጎትህ እኮ ነው። እዚህ መጥተህ አፍን ትከፍታለህ አይደል? አማራ ነው የአማራ ትዕግስት ነው የያዛችሁ። የአማራ ትዕግስት ነው። እንደ እናንተማ ቢሆን እኮ እንደ ቲፒኤልኤፍማ ቢሆን እኮ እንዳልደበራችሁ እርግጠኛ ነኝ። እዚህ ህዝብ ቬሪ ኢምፖርታንት ሜሴጅ ነው፣ ስሙት። ሶስት አመት በነጻነት የዘረፋችሁትን እየበላችሁ የዘረፋችሁትን ገንዘብ የሀገርን ሀብት እየበተናችሁ ሰውን እያሳረዳችሁ በሰላም ለመኖር ይቅርና እዛቸው አዲስ አበባን ሳትለቁ ነበር እንጦርጦስ መውረድ የነበረባችሁ። ቴንክዩ። የእኔም ሀሳብ ይህ ነው ወንድሜ። አታናግሩኝ ባካችሁ። ዛሬ የመጣሁት እኔ በሰላም ከወዳጆቼ ጋር በሰላም የሰላምን ስራ ለመስራት ነው። እናንተ አጎቶቻችሁ ጠግበው ሰክረው ደም ጭንቅላታቸው ላይ ወጥቶ ደም በነገራችን ላይ ያጮኋል፣ ያንቀሸቅሻል። የሰው ደም የመጀመሪያው ሰው ቃየል አቤልን ገደለ፣ ወንድሙን ገደለው። ከዛ በኋላ በምድረ በዳ ተንቀዥቃዥ ሆነ ነው የሚለው። ቀዥቃዥ የሚንቀሸቀሽ ደግሞ በምድረ በዳ ተንቀዥቃዥ ሆነ ነው የሚለው። የሚንቀሸቀሽ ደግሞ የሚሰራውን የማያውቅ ማለት ነው፣ የሚአስበው የማያደርግ ማለት ነው። ቲፒኤልኤፍ ያ ማለት ነው። የሰው ደም አንቀሽቅሾት ነው አሁን ጦርነት የገባው እንጂ ደምሮ ቀንሶ የኢትዮጵያን ሰራዊት የሚያክል ነገር እንደማያሸንፈው እያወቀ ወጣቶችን ተማሪ ገና ከተማሪ ቤት እየለቀመ ለማስጨረስ ወደ ጦርነት ውስጥ መግባት ማለት ምን ማለት ነው? ደም ያሰከረው ቲፒኤልኤፍ አይደለም? የአማራው ጭምትነት፣ የአማራው አስተዋይነት እየገደላችሁት፣ እያሰራችሁት፣ እያፈናቀላችሁት ከአንድ ቤተሰብ ሙሉ ያለ ታሪክ እንዲቀር እያደረጋችሁ እየረሸናችሁ በአንድም በሌላም እያሰቃያችሁት ታግሶ ለሀገሬ ብሎ ኢትዮጵያንም እናንተንም እስካሁን ድረስ ያቆያችሁ አማራው ነው። ኦኬ። አንድ ሰው አስገባኝ። አዳማ ሲቲ ፉትቦል ናና እንደዚህ አይነት ነገር በትክክለኛ ስማችሁ የምትመጡ ካላችሁ አስገባችኋለሁ። ከዛ ባለፈ ግን ይሄ በቦታ ስም በመላእክ ስም በተለያየ ስም የምትመጡ ሲጀመር ስማችሁን የቀየራችሁት ትክክለኛ ማንነታችሁን መግለጥ ያልፈለጋችሁት የማትተማመኑበትን ክፉ ስራ የምትሰሩ ሰዎች ስለሆናችሁ ነው። ሁላችሁንም እንደዛ ማለት አይደለም። አንዳንድ ሰዎች በእምነታችሁ ካላችሁ ፍቅር የተነሳ ስማችሁ ልትቀይሩ ትችላላችሁ፣ በመላእክ በምናምን በምናምን። ግን አብዛኞቻችሁ ለምሳሌ አሁን እዚህ ጋር አዳማ ፉትቦል ክለብ ምናምን ብሎ ይመጣል። ስምህን ገልጠህ ተናገር። የምታምንበትን ነገር ከሆነ የምታደርገው
የምታምንበትን ነገር ከሆነ የምትሰራው ሳትሸሸግ ስምህን ገልጠህ ሳትሸሸግ። ይሄ ቲፒካል የማፊያዎች ስራ ነው። ይሄ ቲፒካል የቲፒኤልኤፍ ስራ ነው። አሁን እንዳያችሁት ሰሞኑን ትግራይ ውስጥ ኢንተርኔት እና እንትን በመጥፋቱ ብቻ እንኳን የተለያዩ አካውንቶች ድምጻቸው ጭጭ ብሏል። እነዚያ አካውንቶች ደግሞ በአማራው ስም አፍብለናል፣ በኦሮሞ ምናምን ስም ነው የተከፈቱት። ለምን? ለማባላት። ይሄ ደግሞ ድሮ ቲፒኤልኤፍ በስልጣን ላይ በነበረበት ወቅት ዋና ይሰራ የነበረው ሚሊየንስ መድቦ ይሰራ የነበረው ዲጂታል ወያኔዎችን በማሰማራት ነው። ማንነታቸውን እንትን ብለው ማለት ነው። አንተን እያሳደዱ አንተ ፖስት የምታደርገው አንተ የምትናገረው እየወሰዱ አንተን ሆኖ የአንተን ማንነት ክሎን አድርገው ዱፕሊኬት አድርገው ይሰሩ የነበሩ ናቸው። እና ምን ለማለት ነው? ስማችሁን አትቀይሩ የምታምኑ ከሆነ። በነገራችን ላይ ሶሻል ሚዲያ ለምንድን ነው? ከወዳጅ ዘመዶቻችሁ ጋር ለመማማር፣ ሀሳብን ለመቀያየር፣ የተለያዩ ነገሮችን ለማድረግ ነው አይደል? እውነት እውነት መቅረብ ነው። ስለዚህ ለምን የምሸሽገው ራሴ በራሴ ስም ነው የማደርገው ነገር የምተማመን ከሆነ ለትክክለኛ ነገር ከሆነ የምጠቀመው ለምንድን ነው ስሜን የምቀይረው? ለምንድን ነው የፈረስ ስም ምናምን የጀግኖች ስም ቻላችሁ እዚህ ውስጥ ዛሬ ምንድን ነው ችግሩ? እኔ የሚደውልብኝ ሰው የለም። ዛሬ ግን አጌን እና አጌን ማይክርነስ ስኖን ትክክለኛ ሰው ከሆናችን ሜሴጅ ብትተው ደስ ይለኛል ጋይስ። ከዮናስ የምታገኙት አንድና አንድ ነው፣ ኢትዮጵያነትን ነው። እናንተ ደግሞ ኢትዮጵያዊነት የሚያቀረሻችሁ ናችሁ፣ አንድነት የሚያቀረሻችሁ ናችሁ። ለሌብነት፣ ለመግደል፣ ለመዝረፍ፣ ሀገሪቷን ለመበታተን ሰሞኑን እንደ አሸን የት ገቡ? አማራው እንደዛ ሲጨፈጨፈ በእናንተው ሴራ ምንም ዝም ያለ ሁሉ ቲፒኤልኤፍ ተሟጋጅ ሰሞኑን ልክ ጦርነቱ ስንት ሲ አሸን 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 እንደ አሸን መጡ። ስለዚህ እዚህ ውስጥ ካላችሁ እነ ኪሮስ ምናምን ዮናስ እስከሚጠራኝ ድረስ ለቲቤነት የምታሸረግዱ ሪኮስት አድርግ ያለው እሱ ጋር መግባት ፈልጋለሁ መነጋገር ሰው። እንግዲህ የነበረን የአማራው ቆይታ ይሄ ነው። የሚናገረው ወንድማችን ያ በቃ ፋኖን ሚኒሻውን ዝምለን ከመጸጸት ምን ምናምን ከማለት ሞት ውሎ ሻማ ከማብራት ሲሞቱ አሁን በቁማቸው ያሉ እንርዳቸው፣ ደስ ይበላቸው። የምትችሉ የምንችል አቅማችን ከቻለ እንርዳን የሚለው እውነቱን ነው። በጣም ትክክል። ኦኬ፣ እዚህ ላይ ያንን ሀሳብ ማጠናከር የምትፈልጉ ካላችሁ እድሉ እሰጣችኋለሁ። እና ይሄን ይመስላል። አንተ ያልከው በቂ ነው። የምትል ከሆነ ጓዶች ብዙ ሰው ጋር መድረስ አለበት። ምክንያቱም ኦኬ፣ ኤኒዌይ ሶሪ፣ ቅድምም እንዳልኩት እና it's 45 minutes perfect that's it ብዙ አላንዛዛባችሁም፣ መልእክቱ ገብቷችኋል። እኔ ደግሞ የደጋገምኩት ቡና መቼም አይገርነስ አይ ቡና ዋው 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 ዋው
Excuse me. Why like? Happy Sunday, Yalk, Ethiopia, Lezalam Tanur, Xavier Amlak, Hint Ornat Bek Abulo, Dilla Makalakas, right touch in Dilargo, within a burbet with a serap, Gavita Saracho, with a serra, Mascacho and Disamaru, is a lalam salotino, Ethiopia, Lezalam Tanur, what Kagabachi Betka would guard what a lesb, a jantist, Makalakao, Pekarvigan, what in Bamul Togodatro. በቴሌቪዥን መስኮት እንደሚያሳየን እርግጠኛ ነኝ እስከዛ ድረስ አልተኛም አሁንም ይፈልጋ ቢጠቁር ፋሎ አረጋቸዋል በቃ ምን ሆነ ዛሬ ምን ሆነ ፋስጎይ ነው ምን አዲስ ነገር አለ ይያልኩ ማለት ነው ሰው ስለነበረን ጊዜ አመሰግናለሁ ሃፒ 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 ሳንዴ ማይ ቢዩቲፉል ኮፊ ሰረሞኒ ይሄን ይመስላል እግዚአብሔር አምላክ አገራችን ይባርክ ኢትዮጵያ ለዘላለም ትኑር ዛሬም ነገም ድል ለመከላከያ ሰራዊታችን Yalkui, Bezi Sana Batachualu, bye bye.